سمي بشو علام نبالالو بيرو قبلي سبل مات بالمويا ني اندنيا قبلي ي افر اسيدا مانات شغروش سلالو اندزين شغروش لمقرف ارسو ادورو ببزات اسيدا ما مونون ياوكا غنو راي يتتكم ارلم كزي غار تيايزو ياتو ناقاچو اييله يمي بال ارسو ادر نوران ياكمه مريتن يادان يافر لمنتن ياشاشاله بميكيني بسات لي يتلايو لبدوچن لمقسم ييتو نو تكتاتلو አያናቃቸው አቤት ጋሽ ቢሾ ዳና አያናቃቸው ዛሬ መስከና ማን ነው ዳና እንዴት ነህ ሰላም ነው ጋሽ ነው ማን ነው አያናቃቸው ዛሬ በቀጠረኝ መሰረት ያው መሬት ተመርምሮ አሲዳማ መሆኑ ተረጋግጧል ከዚህ ጋር ተያይዞ መሬትን በኖራ ለማከም ፍቃደኛ ነህ ስለዚህ ለሌሎች አርሶ አደሮች ልምድ ለማካፈል ፍቃደኛ ነህ ጋሽ ቢሾ በተነጋገርነው መሰረት ከመጣህማ እኔ ፍቃደኛ ነኝ ምን ችግር አለው ማው ለራሳችን በጣም ጥሩ አያናቄ እንግዲያውስ ይሄን ምትነግሬ ከሆነ ያፈር አሲዳማነት ማለት ምን ማለት እንደሆነ ልትነግሬ የግብርና ባለሙያዎች እንዳስተማሩ ያፈር አሲዳማነት ማለት 5.5 በላይ በታች ሲሆን ነው በዚህ ያፈር ላይ አሲዳማነቱን እንትንሚል የሚያበቅላቸው ራሱ ግብጦና እንግዶ ይሄ አንሰርሳር ነገር ካልሆነ በስተቀር ሰብል ማምረቱ በጣም ቀነሰ ነው ይሄ አይነት ነገር ሲበቅል ያፈር ላሙነውን ራሱ ለግብርና ባለሙያ ሰጥቶ የዋፈሩ ተመርምሮ እንዲመጣ ማድረግ እኪ በጣም ተረርተኛል ማለት ነው ስለዚህ አሁን አንተ መሬትን አስመርምረ ነው እየተጠቀም ያለው ወይስ ዝም ለበግምት ነው አሁን እየተጠቀም ያለው እንዴ በግምትም እንዴት ሆኖ ይሰራል ግብርና ባለሙያ የው ሰፈራችን ድረስ ራሱ እየመጣ ስለሚያስተምረን ያፈርላሙ ነው ራሱ አምጣ ይሉናል በዛ ወስደን አስመርምረን ነው የምንጠቀም እንጂ በግምት ስራማ ድሮ ቀርቷል በጣም ጥሩ አያናቂ ይሄን ያፈርናሙ ነው እንዴት አድርገን እንደወሰደው አስራሩ ልታሳይት ይችላልህ እንዴት እንደ አስመረመርኩት አጋጣሚ ላፈርላሙ ነው ሰወስድ ኖረውንም ሊያዝና ወደዛ ወደ ማሰው ሄደን እንላስ እንዴትሽ እሺ ትንሽ አርፍ ደህብኝ ነው እንጂ ኖረው እዚህ ጋር ነው ያለ ይሄ ነው ያናቂ ማሰው ላይ ደርሰናል እስኪ እንዴት እንደወሰደው አሳየኝ እስኪ እንዴት አርግ እንዳነሳው ማለት በጣም ጥሩ ና ሩቅ በልና ላሳይ እሺ የላይኛውን አፈር ብንወስደው ለዩ አሲዳማነቱን አይገልጽም ስለዚህ ለውን ቆፍረን ተንተውና ከስር እናወጣና ከአምስት ቦታ ላይ ራሱ ያፈርላሙ ነው እንወስዳለን በጣም ጥሩ አያናቂ በተለይ አሁን ይሄን ለመውሰድ ያደረገው ሙከራ በጣም ጥሩ ነው አሁን ከዚህ ላይ የለ ያሉ አፈር ለምን ነው መውሰድ ያልተቻለ ባህሪ ኑሮዋል ተብሎ ስለሚታሰብ ውስጥ ነው ቆምጣጣው አፈር የሚገኝ ወደ ስር ስለሆነ ያንን ለማግኘት ነው ጥሩ ነው አያናቂ አሁን ያሳየኝ ያለው አወሳሰድ ማለት ነው ስለዚህ ከስንት ቦታ ላይ ነው አሁን ይሄን ያፈር ነው ነው ያነስክ ይሄንን ምን ወስደው ያው አጋጣሚ ማለት ነው አንዱ መሬት ራሱ በአራት ማህዘን ላይ እንቆፍርና ከዚያም በላይ ከአምስት በላይ መውሰድ ይቻላል ግን ከአምስት ቦታ ላይ ነው በአጋጣሚ የሚያወሰድ ነው በጣም ጥሩ ነው አያናቂ ይሄን ያሳየኝ ነገር ስለዚህ አሁን እስኪ ለዚህ ያዘጋጃቸው ቁሳቁሶች ምን ምን ናቸው ያሉ እስኪ እነሱን አንድ ባንዳ ኖረውን ለመዝራትማ ሌላ ቁሳቁስ እንኳን ነገር አያስፈልገውም ይሄንን ማዝሬውን ይዘህ ይሄን ፈታህ መዝራት እሺ ለማንኛውም ኖረው ይሄ ነው በቃ ልክ ኖረው ማለት ነው ከዛ በኋላ በዚህ እየዛክ ምንም በሳይንሱ መሰረት አሁን እቺ አንዷ ምን ያክል ኪሎ ግራም እኛ በተነገርነው መሰረት 50 ኪሎ ግራም ነው ተብሎ ነው የተሰጠ
እሺ አያናቄ በተለይ እነዚህ የሚያስፈልጉ ቁሳቁሶችን ኖራ እንዲሁም ሳፋ እና የሰው ኃይል ማዘጋጅታል። ስለዚህ አሁን ይሄን እየበተንህ ልታሳይ ትችላለህ? ይሄን በቃ ኖራውን አጋጣሚ አቅርበናል። መዝሪያም ይዘናል። በሪዎችም ተጠምደዋል። ቤተሰቦችም ተዘጋጅተዋል። ይኸው መዝራት እንችላለን። አያናቄ ስለታ እሺ እሺ ይኸው ኖረው በቃ ይሄ ነው እንግዲህ። ይሄንን ዝም ብለህ በሳፋህ እያያዝክ እኩል እንዲደርስ አድርገህ መዝራው። አያናቂ አሁን ይህን ከማህበራት ደህ ያመጣው ኖራ አሁን ለጠቅላላ ለዚህ ለማሳህ እንዴት አድርገህ ነው ማዳረስ የምትችለው? እስኪ እንደው እሱን በተግባር እንድታሳይኝ ይፈልጋል። እንዴ እኮ አርሶ አደሩ ራሱ የሚሸወድ በዚህ ምክንያት ነው። መሬቱን ለአራት ትከፍለዋለህ፣ ኖረውን ለአራት ትከፍላለህ። አራትየዋ መሬት ላይ ያለ ለአራት የተከፈለው ኖራ ማዳረስ አለብህ። በል እንግዲያውስ አያናቂ እስኪ እንዝራና እንየው። አንተም በጋራ አብረህ እየዘራ እሺ። እንግዲህ እንዝራ። እሺ በቃ እንሂድ እስኪ። እሺ እሺ። ከዚህ በኋላ እንግዲህ እያንዳንዷ ማሳ ከዚህ ከዳር ጀምሮ መዝራት ነው። እሺ። ነገር ግን እንግዲህ የንፋሱን አቅጣጫ አይተህ እርቡቅ ብለህ እንዳይበንብህ መዝራት ነው። በል እንግዲህ በሬዎችን ያዝና የለቆ በሬ ነው እንዳይቆሙ ንዳ። አስሐምሮ ሰርቶት ደግነት ጀግንነት አፈሳር ጎትሮት ከማይወጣለት ደህጉ ጎጃም ሰው ቢከተሉት ኩራት ቢያስከትሉት ጌጥነውን አድርገን ያሳየኝ አያናቂ። ግን እንደው እስኪ አንድ ጥያቄ ልጠይቅህ። ከዚህ በፊት ግን ይሄን ኖራ ተጠቅመህ ታውቃለህ? እና ያገኘው ጥቅምስ ምንድን ነው? እሺ፣ መጠቀም ከጀመርኩ ከሶስት አመት በላይ ይሆነኛል። በቃ አንደኛ የማዳበሪያ ወጪ ምን ራሱ ይቀንሳል፣ በጣም እየቀነሰ ነው። ምርቱንም ራሱ የተሻለ መንገድ ራሱ እየ አያናቂ የነገረኝ ነገር በጣም ጥሩ ነው። ምናልባት አሁን ከዚህ በፊት ስትጠቀመው የነበረውን ማዳበሪያ ቀንሶልኛል ነው እያለኛለ። ስለዚህ ኖራ ከመጠቀም በፊት የነበረው ማዳበሪያና አሁን ኖራ እየተጠቀም ያለው ማዳበሪያ ልዩነቱ ምን ያክል ነው? እሺ፣ ከዚህ ቀደም በሄክታር ራሱ ኤንኤፍኤስ ማዳበሪያ 4 ኩንታል ነበር የምጠቀም። አሁን ግን 2 ኩንታል እየተጠቀምኩ ነው። ማለት ኤንኤፍኤስ 2 ኩንታል ነገረኛለ። አፈሩ አሲዳማ ሲሆን የማዳበሪያውን ከ50-70% ድረስ የሚሆነውን ፊክስድ ወይም ሰብሉ እንዳይጠቀምበት ያደርጋል ማለት ነው። ስለዚህ አንተ ደግሞ ከሳይንሱ ጋር የተዛመደ ወይም የነገረኝ የተቀራራቢ ነው ማለት ነው። ስለዚህ ከዚህ በኋላ በዚሁ መቀጠል እንዳለብ ነው አያናቂ እኔም ሀሳብ የምነግረው ማለት ነው። አዎ፣ ይህን በእናንተም ይህን ምክር በመቀበል በዛም ተጠቅሜበታለሁ። አጋጣሚ ከዚህ ቀደም ራሱ በባለፈ አመትም እንደዚህም በተደጋጋሚ በቀጣይ ባሳለፍናቸው ዘመኖችም በጣም ተጠቅሜበታለሁ። በጣም ጥሩ ነው አያናቂ የነገረኝ ያለ ወይም የሰጠኝ ምክር ማለት ነው። ስለዚህ ለሌሎች አርሶ አደሮች አሁን የምታስተላልፈው መልእክት ምንድን ነው የሚሆኑ? ሌሎች አርሶ አደሮች እንዳንተ ተጠቃሚ እንዲሆኑ ምን ማድረግ አለባቸው? እሺ፣ ለአርሶ አደሮችም መክራቸው ይህንን ካልተጠቀምነ ኖራ ካልተጠቀምነ አፈራችንን ካላስመረመርነ ግብጦ ኖራ ታልዘራንበት የው ጥቅም እንደማይገኝ ይታወቃል። እና ይህንን ነው የምክር አገልግሎት የምሰጣቸው። መሆኑም ይህንን ሲደረግ ግብጦ መዝራት አለበት። ግብጦ ዘርቶ ግብጦ መገልበጥ
نوران متكم يو كومبوست عزقايتو كومبوست منسنس السو سيدرقنو نامرتزر بتالي مرتزر بمجمر وطيتاما سابل لقنيش بدام ترونو عياناكي نقرهن سلازي كازي والا دمو يمسراشو بركاتا لمروش لنوروش لالو نسون نزان لمروش پروگرام ياسياس مني متشاهي لالو አሁን ወደ ሌሎች አርሶ አደሮች መሄድ ስለሚኖርብኝ ለድጋፍ መሄድ ይኖርብኛል። ስለዚህ አንተ ደግሞ ወደ ስራ መቀጠል እንዳለብን ነው። ግብርና ባለሙያ ራሱ ከኛ መለየት የለበትም። እናንተም እየመጣችሁ ጎብኙን፣ ተመክሮውን እኛም እንደዚህ ያለውን ነገር እናሰራለን። እናንተም ድጋፋችሁ እንዳይለየን መሆናለን። ምንም ችግር የለም አያናቄ፣ በቅርብ በቅርብ ጊዜ እየመጣን እንደግፋችኋለን እና በርታ። እሺ ጋሽ ቢሸው፣ በጋጣሚ በቃ እኔም ይሄን ዘራውትን ኖራ ዝናብ ሳይመጣ ሳያበላሽብኝ እሱላ በጣም ጥሩ ነው አያናቄ። በል አንተም ወደ ስራ ሄድ፣ እኔም ወደ ስራ ተግባር ስላለኝ ወደዛ መሄድ አለብኝ። የአፈር አሲዳማነትን በኖራ ለማከም የምንከተላቸው ዋና ዋና የተግባራ አንደኛ መጀመሪያ መሬቱ ተመርምሮ ከዛ የሚያስፈልገውን መጠን መታወቅ አለበት። የአፈር ቆምጣጤነቱን መታወቅ ሁለተኛው ኖራን በመንጠቅበት ጊዜ መሬቱ ወይም አፈሩ በቅርጥበት መኖር አለበት። እንዲሁም ከፍተኛ ዝናብ በሚዘንብበት ጊዜ ኖሮ ወይም አፈሩ ወደ ግግርነት እንዳይቀየር በትልም በትልም እየተለየ ኖሮ በርሻ መልበስ እንዳለበት። ኖራን ሶስተኛ ኖራን በመንጠቅበት ጊዜ ሙሉን የምንጠቀም ከሆነ ከሁለት ወር ቀደም ብሎ መበተን እንዳለበት። ከዛ ውጪ ግን በዘር ወቅት የምንጠቀም ከሆነ አንድ አራተኛውን ከዘር ጋራ ቀላቅለን መጠቀም። አራተኛ ምርትና ምርታማነትን ለመጨመር ከኖራ ጋራ የተቀናጁ ስራዎችን በመስራት ለምሳሌ ግብጦ በመጠቀም፣ ሂው ማዳበሪያ በመጠቀም፣ ኮምፖስት በመጠቀም እና ቨርሚ ኮምፖስት በመጠቀም ምርትና ምርታችንን መጨመር አለ። ባፎርክስለ ባፋርጎና ገሻራ ስለ ዳርቦና ወቱቱ ግጥ